ከማቱ ይሰውረን በምሕረቱ ቤተ ማርያም ወላዲቱ የሰማናቱ ፋጭን ተመልከት ፊትን ወደኛ አድርግ አድነን ከማቱ ይሰውረን በምሕረቱ ቤተ ማርያም ወላዲቱ ዘወረደ በምሕረቱ ቤተ ማርያም ወላዲቱ ቤቱ የሰማይ አምላክ ሆይ ሎሌ ወደ ጌታው እንደሚጮህ በብዙ ችግረኞች ፊት በብዙ ታማሚዎች ፊት እንደኔ መረሻ ያጡ እንደኔ ቀኑ የጨለመባቸው ጊዜው የመሸባቸው ዘመኑ የከፋባቸው ሐኪም ያሰናበታቸው ባለመድኃኒት ገንዘባቸውን የጨረሰባቸው መራመድ መሄድ ማሰብ መጉረስ መጸዳዳት ያቃታቸውን እያየው እነሆ ወደ አንተ ጮኻለሁ። አቤቱ ጩኸታችን ስማ። የአምላክ እናት ሆይ ገረድ ወደ እመቤቷ እንደምትጮህ በሰንሰለታማው ተራራ ወላጅ እንደሌላቸው ሕፃናት ወጣቱ ጎልማሳው ጀግናው ያገሬ ልጅ ራሱን ባህር ዓይኑን ምንጭ አድርጎ እያለቀሰ ይህንን የወገኖችን ጉዳት የወገኖችን መታመም የወገኖችን መቸገር እያየው እነሆ ወዳጅ ጮኻለሁ ከልጅሽ ከወዳጅሽ አማልጅኝ። እስራኤል ቅዱስ ሆይ ጻድቅ ወደ አባቱ እንደሚያለቅስ ሌላ ተስፋ የለኝምና መድኃኒቴ አንተ ነህ፣ ጠባቂ አንተ ነህ። ለዚህ መንጋ ይሄን መንጋ የምትጠብቅ ይሄን መንጋ የምትመራ ይሄን መንጋ የምታድን አንተ ነህና እነሆ ራሴን ባህር ዓይኔን ምንጭ አድርጌ እንባዬን በደረቴ ላይ አረስርሰዋለሁ። እንባችን አብስልን።